የሚል መሆኑን በየጊዜው ሰምተናል። በእውነቱ ከአፍሪካና ከኤዥያ ህዝብ መካከል አልደረሰም ተብሎ በኢትዮጵያ ህዝብ መፍረድ ይገባልን? ደግሞስ ያለ መድረስ ትርጓሜ ምንድን ነው? ምናልባት የማሰብ፣ የመምረጥ፣ የማመዛዘን፣ የመፍረድ ሴንስ አልተፈጠረለትም ማለት ነው? እንደዚህማ ከሆነ በሶስት ሺህ ዘመን ውስጥ ለዚህ ህዝብ ጭንቅላት ሆኖ ያሰበለት፣ አይን ሆኖ ያየለት፣ ጆሮ ሆኖ የሰማለት የዛሬው ዘውድ ነው ማለት ነው። የሚፈተነው ይህን የመሰለ አስተያየት ለማቅረብ እንደሆነ ምህረት የሌለው በደል ነው። ይልቁንስ ጃንሆይ የህግ ጠባቂነትን ልብስ ተጎናጽፈው በዚህ መንፈስ ፍትህን ከሚያጓድሉ ስልጣኑን ለህዝቡ ሰጥተው እርሱ ቢጨነቅበት እንደሚሻል ጥርጥር የለም። ያለዚያ ከዚህ ማስታወሻ ውስጥ ለስማቸው እንኳን ስፍራ ለመስጠት ዋጋ የሌላቸውና ህሊና ቢሶች የሚያቀርቡለትን ደህናታ እያሉ ፍትህን ለግል ስሜት መውጫ ማድረግ የቱን ያህል ለትውልድ መተዛዘቢያ ሆኖ እንደሚኖር የተሰወረ ሊሆን አይችልም። ይህን ተስፋ አስቆራጭ ሁኔታ ለማሻሻል የሚቻለው ጃንሆይ ዘውዱን ለራሱ አስቀርተው አስተዳደሩን ለህዝብ በመስጠትና የዴሞክራሲ መንፈስ በማስገባት ነው። ነገር ግን ይህ አስተያየት ለግርማዊነቱ ሰውነት አለርጂ ሆኖ ቢያስቸግርም እንኳን ሌላ ማማረጫ ይኖራል። ይኸውም ዘውዱን ለልዑል አልጋ ወራሽ ማስተላለፍና አብዲኬት ማድረግ ነው። እርሳቸው ህገ መንግስት ጠብቀው ለመኖር ፈቃደኛ እንደሆኑ አያሌ ሰዎች ሲመሰክሩላቸው ሰምቻለሁ። ያለዚያ ተከታዩ ትርምስና ደም መፋሰስ እንደሚሆን ጥርጥር የለውም። ይህ አቤቱታ ከኔ ብቻ የቀረበ አይደለም። የኢትዮጵያ ህዝብ በፍርሃት ታፍኖ ነጋም መሸም የሚያጉተመተመው ይህንኑ ነው። ድምፁን ከፍ ለማድረግና አካባቢው አልፈቀደለትም። እኔም ከእርሱ የተለየው መስዬ ታይቼ እንደሆነ ያጋጣሚ ነገር ብቻ ነው። አዲስ አበባ የታፈንኩትን ያህል እዚህ ከተነፈስኩ በኋላ ወደ አገሬ እንድመለስ ተስፋ አደርጋለሁ። ምናልባት ይህን አቤቱታ በመጻፌ ይወነጀል ይሆናል፣ ግድ የለም። የሆነ ሆኖ በትእዛዝ ሳይሆን በነፃ የሚፈርድና በግልጽ የሚያስችል ፍርድ ቤት ተቋቁሞ ራሴን በህጋዊ ጠበቃ አማካይነት ለመከላከል ጃንሆይ የሚፈቅዱልኝ ከሆነ በሀገሬ ውስጥ ለመተንፈስ እድል ተሰጠኝ ማለት ነው። ከዚህም ሁሉ ጋር ላስታውስ የምፈቅደው ይህን ማስታወሻ በመጻፌ የተቀየመው የኔን ህይወት ለማስጠፋት በሺህ የሚቆጠር ገንዘብ እንደሚወጣ ጥርጥር የለውም። አዝናለሁ። እኔ ለሞት የተዘጋጀው ስለሆነ ገንዘቡ ባይባክንና ለነፍሰ ገዳይ በመስጠት ፈንታ ለጦም አዳሪ ችግረኛ ቢውል የበለጠ እንደሚጠቅም ጥርጥር የለውም። በበኩሌ በአገራችን ሪቮሉሽን እንዲነሳና የማንም ደም እንዲፈስ አልፈቅድም። በዚህ አቤቱታዬ የምወተውተውም ሰላም ለውጥ እንዲሆንና የምንፈራው ደም መፋሰስ እንዳይፈርስ ስለሆነ ጃንሆይ አንድ ቀን ለካ ብርሃኑ እውነቱ ኖሯል ሳይሉ አይቀሩም። እንኳን ዘውድ የጫነ ሰውነትንና ማናቸውንም ሰው የማክበር ልምድ ስላለኝ ይህ አቀራረቤ ክብርን ለመድፈር እንደማያስቆጥርብኝ ተስፋ አደርጋለሁ። እውነት ሁልጊዜ መራራ ናት፣ የመድኃኒት ፈውሱ እንጂ ምሬቱ አይታሰብም። እንደተባለው ይህ በቅን ልቦና የቀረበው እውነተኛ አቤቱታዬ የግርማዊነትዎን ልብ አራርቶ ለኢትዮጵያ ማኅበራዊ ሕይወት አንድ ፈውስ እንዲያመጣለት ተስፋ አደርጋለሁ። ጃንሆይ በኢትዮጵያ ወጣቱ፣ ሽማግሌው፣ ሴቱ፣ ወንዱ ያኗኗሩ ዘዴ ውሉ ተዘበራርቆበታል። አምላካችን ፈጣሪያችን እያለ ቢደልሎት አይመኑት፣ ጨንቆት ነው። ከልብ የሚመርቀውት ግን ራስህን አስተዳድር ብለው አርነት ሲያወጡትና ወደ ዴሞክራሲ ሲመሩት ነው። ይህንንም ስል ሕዝቡ በራሱ ሲተዳደር ችግር አይገጥመውም ማለት አይደለም። እስከዚህ አልሳሳትም። ነገር ግን ሌላው ለፍቶ ከሚጥለውና ለአንሳ ከሚለው ራሱ ወድቆ በራሱ መነሳትን ይመርጣል። ይህም በስህተት መማር ይባላል። ስለዚህ ጃንሆይን ተሳሳቱ እያለ ከሚከሰውት እርሱ ለስህተቱ እንዲጸጸትና እንዲማር ቢያደርጉት ከትልቅ ውለታ ይቆጠራል። የዛሬው ሕገ መንግሥት ዴሞክራሲን ለማስገንባት የሚረዳ ካለመሆኑም በላይ ያንኑም ቅሉ አክብሮ ለመጠበቅ አንቀጽ 21 እንደተመለከተው ከንጉሠ ነገሥቱ በመሐላ የተሰጠው ቃል ፈርሷል እያሉ አያሌ ኢትዮጵያውያን እንደሚያማርሩ ግርማዊነቶ ሳይሰማው አይቀርም። መቼም ሕገ መንግሥቱን ለመጣስ አንድ የጽህፈት ሚኒስትር ደብዳቤ ይበቃል። እንግዲህ ሕዝቡ ወይም ሹማምንቱ ለንጉሠ ነገሥቱ ታማኝ ነኝ እያሉ ቢምሉም ንጉሠ ነገሥቱ በበኩሉ መሐላውን የሚጠብቅ ካልሆነ በመሐላቸው ታስረው እንደማይኖሩ በልጅ ኢያሱ ጊዜ የደረሰው ሁኔታ ምሳሌ ሊሆን ይችል ይመስለኛል። በአሁኑ ጊዜ የገጠመንን ፕሮብሌም እንደ መጠኑ ለመግለጥ በግርማዊነታቸው መንግሥት ያገኘሁት ኤክስፒሪየንስ የሚለው መጽሐፌ በሙሉ ታትሞ እስኪወጣ ድረስ
አስራሁለተኛውን ምዕራፍ ከዚህ ጋር አያይዤ ለግርማይነቱ በትትና አቀርባለሁ። ዋሽንግተን ግንቦት 25 ቀን 1957 ከታላቅ አክብሮታዊ ፍርሃት ጋር አብርሃም ድንቄ